ሰላም ጤና ይስጥልን ክብራችንና ክብራን ተመልካቾቻችን ከናው ቴሌቪዥን ለለተ ምሽት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ካሁን ሰዓት ጀምሮ ደናንተ እናደርሳለን እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ውጤት እናገኛለን በሳምንቱ መጨረሻ ቀናት በተለያዩ የውድድር አለማት በተደረጉ የአትሌቲክስ የሩጫ የውድድር መድረኮች ላይ ኢትዮጵያና አትሌቶች ድል ቀንቷቸዋል በሀገረ ጀርመን በተከናወነው የፍራንክፈርት ማራቶን ውድድር በሴቶች ኢትዮጵያዊቷ አትሌት አዊ ፈይሳ ክብሮ በማሻሻል ጭምር አሸናፊ ሆናለች አትሌቷ ርቀቱን ለማጠናቀቅ የፈጀባት ጊዜ 217 ሆኖም ተመዝግቧል ይህም የቦታውን የውድድር ክብሮሰን ወሰን እንድታሻሽል ረድቷታል በሌላ የውድድር መድረክ በስፔን ቫሌንሻ የግማሽ ማራቶን ውድድር በወንዶች ኢትዮጵያዊ አትሌት ዮሚፍ ቀጄልቻ ውድድሩን ባሸናፊነት አጠናቋል 57 ከ30 ሰከንድ አትሌቱ ርቀቱን ለማጠናቀቅ የፈጀበት ጊዜ ሲሆን ይህም የዓለም የግማሽ ማራቶን ፈጣኑ ሰዓት ሆኖ ተመዝግቦለታል አስቀድሞ የዚህ ርቀት ክብሮሰን ባለቤት ዩጋንዳዊው አትሌት ጃኮብ ኪብሊሞን እንደነበረም ይታወሳል የቻን አፍሪካ ዋንጫ የውድድር መድረክን ወደ ተመለከተው ዜናችን አልፈናል በ2025 በሰሜን አፍሪካ የተዋ ሀገር ሞሮኮ አስተናጋጅነት ለሚካሄደው የቻን አፍሪካ ዋንጫ የውድድር መድረክ ላይ ለመሳተፍ የቅድመ ማጣሪያ ጨዋታዎች እየተከናወኑ ይገኛሉ የቻን አፍሪካ ዋንጫ የውድድር መድረክ ላይ ለመሳተፍ የምድብ ማጣሪያ ጨዋታዎች በመከናወን ላይ የሚገኙ ሲሆን የኢትዮጵያ ብሔራዊ ቡድን በቅድመ ማጣሪያ ደርሶ መልሰ ጨዋታ ከጎረቤት ሀገር ኤርትራ ብሔራዊ ቡድን ጋር መደልደሏ የሚታወስ ነው የሁለቱ ሀገራት ብሔራዊ ቡድኖችም ጨዋታቸውን በደቡብ ሱዳን ጁባ ስቴዲየም እንደሚያከናውኑ አስቀድሞ አሳውቀው የነበረ ቢሆንም አሁን ላይ በወጣው መረጃ መሰረት ግን የኤርትራ ብሔራዊ ቡድን ውድድሩ ላይ እንደማይካፈል ማሳወቁን ተከትሎ የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር ከወዲሁ ማለፉን አረጋግጧል በዚሁ የውድድር መድረክ ላይ የቅድመ ማጣሪያ ጨዋታዎች ሲከናወኑ ኬንያ ና ደቡብ ሱዳን ያደረጉት ጨዋታ በደቡብ ሱዳን ሁለት ለባዶ አሸናፊነት ፍጻሜውን አግኝቷል በዚህም የደቡብ ሱዳን ብሔራዊ ቡድን ወደ ቀጣዩ ዙር ለማለፍ እድሉን ያሰፋበትን ውጤት ማስመዝገብ ችሏል። ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን የኢትዮጵያ ፕሪሚየር ሊግ የ2017 ዓ ም የውድድር ዘመን የስድስተኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ማክሰኞ ጀምሮ በድሬዷ ኢንተርናሽናል ስቴዲየም የሚከናወኑ ይሆናል በዚህ መሰረት ኢትዮጵያ መድን ከወልዋሉ አዲግራት ዩኒቨርሲቲ እንዲሁም ፋሲል ከተማ ከ40መንጨ ከተማ ጋር ጨዋታቸውን ያደርጋሉ ቀን 10 ሰዓት ላይ የመርሃ ግብሩ መክፈቻ ጨዋታ የአሰልጣኝ ገብረመድን አይሊዮን ኢትዮጵያ ምድንን ከአዲስ መጪው ወልዋሉ አዲግራት ዩኒቨርሲቲ ጋር ጨዋታቸውን የሚያከናውኑ ሲሆን ሁለቱ ቡድኖች በተመሳሳይ ሁኔታ እጅጉን ደካማ የውድድር ዓመት ጅማሩን እያስመለከቱን ሲሆን አሁን ላይ በደረጃ ሰንጠረጁ መጨረሻ ላይ ተቀምጠው ይገኛሉ ኢትዮጵያ ምድን ካከናወናቸው አራት ጨዋታዎች በአንዱ ሽንፈትል ያስተናግድ በሶስቱ ጨዋታ ደግሞ ነጥብ ተጋርቶ በመውጣት በ3 ነጥብ 17 ኛ ደረጃ ላይ ይገኛል ተጋጣሚው ወልዋልዋ ዲግራት ዩኒቨርሲቲ በስካሁን ጉዞ በውድድር አመቱ ካደረጋቸው አራት ጨዋታዎች ምንም ነጥቦችን ማግኘት የተሳነው ብቸኛው የሊጉ ክለብ በመሆን ያለምንም ነጥብ በስድስት የግብዳ በደረጃ ሰንጥረጁ 18ኛ ስፍራ ላይ ተቀምጦ ይገኛል ከዚህ አንጻር ሁለቱ ቡድኖች በዚህ ጨዋታ ላይ አንዳቸው ከአንዳቸው ተሽለው ለመገኘት ብርቱ ፍክክር ያደርጋሉ ተብሎ ይጠበቃል ምሽት አንድ ሰዓት ላይ ፋሲል ከተማ ከአርባ ምንጭ ከተማ ጋር በመርሃ ግብሩ ሁለተኛ ጨዋታ የሚገናኙ ይሆናል የሊጉን የደረጃ ሰንጠረዥ የአሰልጣኝ ዘላለም ሽፈራው ቡድን ሲዳማ ቡና በ12 ነጥቦች በአንደኝነት ሲመራ ወላይታ ዲቻና ና መቀሌ ሰባ አንድርታ በ 9 በ8 ነጥቦች ሁለተኛና ሶስተኛ ደረጃ ላይ ተቀምጦ ይገኛሉ ክብራቱና ክብራን ተመልካቾቻችን ከናው ቴሌቪዥን ስፖርት ዜናዎቻችን እንደቀጠሉ ናቸው ቀደም ሲል የሀገር ቤት ስፖርት ዜናዎችን ወደ እናንተ አድርሰናል አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርት ዜናዎች ወደ እናንተ እናደርሳለን አብራችን ነው ወደ ቀዳሚው የባህርማዶ ስፖርታዊ ዜናችን ስናልፍ የእንግሊዝ ሊግ ካፕ እናገኛለን የእንግሊዝ ሊግ ካፕ የውድድር መድረክ የአራተኛ ዙር ጨዋታዎች ከነገ ምሽት ጀምረው የሚከናወን ይሆናል በዚህም መሰረት ሳውዛም በተን ከስቶክ ሲቲ እንዲሁም ብሬንትፎርድ ሲቲ ከሼፊልድ ዌንስዴ ጋር የሚያደርጓቸው ጨዋታዎች ነገ ምሽት የሚከናወን ይሆናል በዚህ መርሃ ግብር ላይ ቶተናሞት ስፐርስ ከማንቸስተር ሲቲ ቼልሲ ከኒውካስል እንዲሁም ደግሞ ማንቸስተር ዩናይትድም ከተጋጣሚው ጋር የሚያደርጉት ጨዋታዎች በቀጣይ ቀናት ምሽቶች የሚከናወኑ ነው የሚሆነው 1966 ጅማሮን እንዳደረገ የሚነገርለት የእንግሊዝ ሊግ ካፕ የውድድር መድረክ የአራተኛ ዙር ጨዋታዎች ነገ ምሽት ጀምረው የሚከናወኑ ይሆናል ነገ ምሽት 4 ሰዓት 45 በፕሪሚየር ሊጉ ባደገበት አመት የውድድር ዘመን እጅጉን ደካማ ካማጀማመረን እያስመለከተን የሚገኙ ሳውዛምተን በሚዳው ሴንት ሜሪ ስቴዲየም የሻምፒዮንሺፑን ተሳታፊ ክለብስቶክ ሲቲን ያስተናግዳል ከትላንት በስቲያ በሊጉ የዘጠነኛ ሳምንት መርሃ ግብር ወደ ኢታድስ ስቴዲየም ከጠንካራው ክለብስ ማንቸስተር ሲቲ ጋር አስደናቂ ፉክክር በማድረግ አንድ ለባዶ በሆነ ከባብ ውጤ ተሸነፉ የተመለሱት ቅዱሳኖቹ በነገ ምሽቱም ጨዋታ ያንኑ እንቅስቃሴ መድገም ከቻሉ ጨዋታውን በአሸናፊነት ሊወጡ እንደሚችሉ ብዙዎች ቅድመ ግምታቸውን በመስጠት ላይ ናቸው ተጋጣሚያቸው ስቶክ ሲቲ የዚህን የውድድር መድረክ ዋንጫ አንድ ጊዜ ማሳካት መቻሉም የሚታወስ ነው ብሬንፎርድ ሲቲ ከሼፊልድ በዚ በዚሁ ሰዓት ላይ ጨዋታቸውን ያደርጋሉ ብራይተን ከሊቨርፑል ብሬስተን ከአርሰናል ማንቸስተር ዩናይትድ ከሌስተር ቼልሲ ከኒካስል ዩናይትድ ቶትናሃሙ ትስፐርስ ከማንቸስተር ሲቲ ጋራ በቀጣዩ ቀናት ምሽት የሚያደርጓቸውም ጨዋታዎች ይጠበቃሉ ወደ ጣሊያን ሴሪያ ጨዋታዎች አልፍናል የጣሊያን ሴሪያ የአስረኛ ሳምንት መርሃግብር ግብር ጨዋታዎች ከነገ ምሽት ጀምረው የሚከናወኑ ይሆናል ከሚከናወኑ ጨዋታዎች መካከል ደግሞ በጣም ተጠባቂውና የበርካቶችን ትኩረት የሳበው ኤስ ሚላን በሜዳው ሳንሴሮ የሊጉን መሪ ክለብ ናፖሊን የሚያስተናግድበት ጨዋታ ይጠበቃል የደቡብ ጣሊያኑ ክለብ ናፖሊን የደረጃ ሰንጠ መሪ ስፍራ ላይ ያስቀምጠው የጣሊያን ሴሪያ የአስረኛ ሳምንት ግብር ጨዋታዎች ከነገ ምሽት ጀምረው የሚከናውን ይሆናል በዚህም መሰረት ነገ ምሽት ሁለት ሰዓት ከ30 ግብሩ የመክፈቻ ሁለት ጨዋታዎች በኩል ተመሳሳይ ጊዜ ሲከናውኑ በደረጃ ሰንጠረጁ መጨረሻ ላይ የሚገኘው ልቼ በሜዳው ቬሮናን ሲያስተናግድ በዚሁ ሰዓት እኩል ዘጠኝ ነጥቦችን የያዙት ከአግላሪ ቦሎኛ የሚያደርጉትም ጨዋታ ይጠበቃል ምሽት 3ት ሰዓት ከ45 የሊጉ መሪ ክለብ ናፖሊ ከሜዳው ውጭ ተጉዞ ሳንሴሮ ላይ ኤስ ሚላንን ይገጽማል በአሰልጣኝ አንቶኒዮ ኮንቴ የሚመራው ናፖሊ ከትላንትና በስቲያ ምስጥንኛው ሳምንት መርሃ ግብር ሊቼን በሜዳው አስተናግዶ አንድ ለባዶ በሆነ ጠባብ ውጤት ማሸነፍ መቻሉም የሚታወስ ነው ተጋጣሚው ክለብ ኤስ ሚላን በበኩሉ ከሜዳው ውጪ ከቦሎኛ ጋር ማከናወን የነበረበትን ጨዋታ ላልተወሰነ ጊዜ እንደተራዘመለትም የሚታወስ ነው የሊጉን የደረጃ ሰንጥረጅ ናፖሊ 22 ነጥቦችን ሰብስቦ በአንደኝነት ሲመራ ኢንተር ሚላን ዩቬንቱስ ና ፊዮሬንቲና ከሁለተኛ እስከ አራተኛ ያለውን ደረጃ ይዘው ይገኛሉ በመጨረሻም የባህር ማዶ አጫጭር ስፖርቷ መረጃዎችን ወደ እናንተ እናደርሳለን ለ68 ጊዜ ዛሬ ምሽት የሚከናወነው የባሎንዶር ለማሰነ ስርዓት በፈረንሳይ ዋናዋ መዲና ፓሪስ ከጥቂት ደቂቃዎች በኋላ ይለያል ሮድሪ አሊያስ ቪኒ ጁኒየር የወንድ እግር ኳሰኞች ማንን የዚህ ዓመት የባሎንዶር ሽልማት ክብርን ይጎናጸፍ ይሆን በሴቶች እንዲሁም ደግሞ የኮፓ ትሮፊ የአሲን ትሮፊ የገርድ ሞለር እንደዚሁ አዋርድም ማን አሸናፊ ሊሆን ይችላል በጣም የሚጠበቅ አጓጊ ምሽት ሆኗል ሌሎች አጫጭር የባህርማዶ ስፖርታዊ መረጃዎችንም አካተን ወደ እናንተ እናደርሳለን ተከታተል እንመለስ አጫጭር የባህር ማዶ ስፖርት መረጃዎቻችንን ወደ እናንተ ስናደርስ የአትሌቲክስ መረጃችንን ቀዳሚ እናደርጋለን አለም አቀፉን የአትሌቲክስ ተቋም ዋቢ በማድረግ የኢትዮጵያ አትሌቲክስ ፌዴሬሽን ወዳደረሰን መረጃ እናልፋለን ኢትዮጵያን አትሌቶቹ የሚፍቀጅ ልሻት አምራት ከተማ ና ያሰፋ የ224 ከስታዲየም ውጪ የአመቱ ምርጥ አትሌት ምርጫ ላይ በእጩነት ተካተቱ ሲል የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል አትሌቶቹ በውድድር አመቱ በተለያዩ የጎዳና ላይ ውድድሮች ባስመዘገቡት ውጤት ነው ለእጩነት መካተት የቻሉት በውድድር አመቱ አትሌት ታምራቶላ የኦሎምፒክና ና የበርሊን ማራቶንን ክብሮሰን በማሻሻል ጭምር ማሸነፉም የሚታወስ ነው እንዲሁም አትሌት ዮሚፍ ቀጄልሻ በቫሌንሻ በተካሄደው የግማሽ ማራቶን ውድድር የአለም ክብሮሰንን በማስመዝገብ ማሸነፉ ይታወቃል እንዲሁም በሴቶች አትሌት ግስት ከተማና ሱቱሜ አሰፋ በእጩነት መካተታቸውን የአለም አትሌቲክስ መረጃ ያመለክታል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ዘግቧል ወደ አውሮፓ ስንሻገር የማንቸስተር ዩናይትድ ው አሰልጣኝ ኤሪክ ቴና ኃላፊነታቸው መሰናበታቸውን ክለቡ ዛሬ አመሻሽ ላይ ይፋ አድርጓል አሰልጣኝ ኤሪክ ቴና ከማንቸስተር ዩናይትድ ኃላፊነታቸው ተሰናብቷል ሲል ክለቡ በዛሬ ሁለት ባጋራው መረጃ ይፋ ተደርጓል ኔዘርላንዳዊ አሰልጣኝ ኤሪክ ቴናግ በዘንድሮ የውድድር አመት የፕሪሚየር ሊጉ የመጀመሪያም ተሰናባቻ አሰልጣኝ ሆነው ተመዝግቧል ማንቸስተር ዩናይትድ በቀጣይ አዲስ አሰልጣኝ በቋሚነት እስከሚቀጥር ድረስ ሩድቫርኒስትሮ ክለቡን በጊዜያዊነት እያሰለጠነ እንደሚቀጥል ተነግሯል አሰልጣኝ ኤሪክ ቴናግ ማንቸስተር ዩናይትድን ከተረከቡ ሆዲ ለዝውውር ብቻ 650 ሚሊዮን ማውጣታቸውን የተለያዩ መረጃዎች በመዘገብ ላይ ናቸው አሰልጣኙ በክለቡ ቆይታቸው የኤፍኤ ካፕ ና ካፕ የዋንጫ ክብሮችንም በዩናይትድ ቤት ቆይታቸው ማሳካት ችሏል ቀጣይ ማረፊያቸው የት ሊሆን ይችላል የሚለውም ነገር እየተጠበቀ ይገኛል ከስንብታቸው በኋላ የተለያዩ የቀድሞ ተጫዋቾቻቸው ቆይታቸውን አስመልክተው የተለያዩ ሀሳቦችን እየሰጡ ይገኛሉ የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ ለነበረን ቆይታ እጅግ በጣም አመሰግናለሁ የሚል አስተያየቱን አስፍሯል ሌሎችም ተጫዋቾች ለአሰልጣኝ ኤሪክ ቴናግ ለነበራቸው ቆይታ ክሬዲት ሰጥተው በቀጣይ ስራቸው ላይ የተሳካ ጊዜ እንዲያሳልፉ ምኞታቸውን እያሰፈሩላቸው ይገኛሉ የሰሜን ለንደኑ ክለብ በአርሰናል የተከላካይ ስፍራ ተጫዋች ገብርኤል ማጋሌዝ የፊታችን ቅዳሜ በሊጉ የ የአስረኛ ሳምንት መርሃ ግብር ክለቡ ከሜዳው ውጪ በሴን ፓርክ ስቴዲየም ኒካስል ዩናይትድን በሚገጥምበት ጨዋታ ላይ ከህመሙ አገግመሁ እንደሚሰለፍ ክለቡ አስታውቋል ተጫዋቹ ትላንትና ምሽት መድፈኞቹ በሜዳቸው የሊጉን መሪ ክለብ ሊቨርፑልን ገጥመው ጨዋታቸውን ባቸው ውጤት ካጠናቀቁበት ፍልሚያ ላይ ጉዳት በማስተናገዱ ከሜዳ ተቀይሮ ለመውጣት መገደዱም የሚታወስ ነው ይሁንና አሁን ላይ ክለቡ ይፋ ባደረገው መረጃ መሰረት ጉዳቱ ያን ያህል በመሆኑ ለቀጣዩ ጨዋታ እንደሚደርስ አስታውቋል ከሱ በተጨማሪም ሌላኛው የተከላካይ ስፍራ ተጫዋች ዊሊያም ሳሊባ የተጣለበትን የአንድ ጨዋታ ቅጣት ጨርሶ ቅዳሜ በሴንት ጀምስ ፓርክ ስቴዲየም ከኒውካስል ዩናይትድ ጋር በሚያደርጉ ጨዋታ ይመለሳል ተብሏል ከጥቂት ደቂቃዎች ሁሉ የእግር ኳስ አፍቃሪያን አይኖች ወደ ፈረንሳይዋ ከተማ ፓሪስ የሚያነጣጥሩ ይሆናል ለምን ከተባለ ደግሞ የ2024 የባሎንዶር የሽልማት ስነስርዓት ዛሬ ምሽት ከደቂቃዎች በኋላ ጅማሩን የሚያደርግ ይሆናል እንደ ፈረንጆቹ የዘመን ቀመራ አጣጠር ከ1956 ጀምሮ በፍራንስ ፉትቦል መጽሔት አማካኝነት የሚካሄደው ግዙፉ የእግር ኳሱ የሽልማት መድረክ ዛሬ ምሽት በፈረንሳዊ አርሰ መዲና በሆነችው ፓሪስ ላይ ይካሄዳል ለ68 ኛ ጊዜ ምሽት በሚከናወነው የሽልማት ስነስርዓት መድረክ ላይ የስፔናዊ ሮድሪ ና የብራዚላዊ ቪኒ ጁኒየር ፍጥጫ ከወዲው የበርካቶች ቀልብ በከፍተኛ ሁኔታ አስበል አስቀድሞ እንደ ኤስፒን የመሳሰሉ የወሬ ምንጮች እርግጠኛንን ብለው ባወጡት መረጃ መሰረት ቪኒ ጁኒየር የሽልማቱ መድረክ አሸናፊ ሆኗል ብለው ሲዘግቡ መሰነባበታቸውም የሚታወስ ነው አሁን ላይ ደግሞ ሌሎች ጥቂት የማይባሉ የወሬ ምንጮች ደግሞ ስፔናዊ ሮድሪ የሽልማት መድረኩ ባለክብር ሊሆን እንደሚችል በመጽሐፍ ላይ ናቸው ሮድሪ ከክለቡ ማንቸስተር ሲቲ ጋር የፕሪሚየር ሊጉን የዋንጫ ክብር ከሀገሩ የስፔን ብሔራዊ ቡድን ጋር ደግሞ የአውሮፓ ዋንጫ ክብርን ከፍ ማድረጉ የሚታወስ ነው ቪኒ ጁኒየር በበኩሉ ከክለቡ ሪያል ማድሪድ ጋር የላሊጋውንና የቻምፒየንስ ሊግ ክብርን ከፍ ማድረጉ የሚታወስ ሲሆን ከሀገሩ የብራዚል ብሔራዊ ቡድን ጋር ደግሞ በኮፕ አሜሪካው ዋንጫ ድር መድረክ ላይ እስከ ፍጻሜው ድረስ መጓዝ መቻሉ ማይዘነጋም ታዲያ ዛሬ ምሽት በሚካሄደውና ታላላቅ እግር ኳሱ ኮኮቦች በክብር እንግድነት በሚታደሙበት በዚህ የሽልማት ስነ ላይ ሮድሪ ወይስ ቪኒ ጁኒየር ይህንን የባሎንዶር ሽልማት ያሳካሉ የሚለው ነገር እጅግ በጣም ተጠባቂ ነው ከጥቂት ደቂቃዎች በኋላ ይህ ወሳኝ ሁነት በፈረንሳይ ርዕሰ መዲና በሆነችው ፓሪስ ላይ የሚከናወን ይሆናል ክብራትና ክብራን ተመልካቾቻችን ከናው ቴሌቪዥን ለለተሰኙ ጥቅምት 18 2017 ዓ.ም ተመረጥ ካገር ቤትና ከባህር ማዶ የተሰናዱ ስፖርት አቪዜናዎቻችን የስካሁኖቹ ነበሩ ከዜናዎቹ ጋር ገዛ ሄንዱላ ቆይታ አድርጊያለው ቀሪናው ቴሌቪዥን መሰናዶች የሚቀጥሉ ይሆናል በእያላችሁበት ሰርጊዝ ይሁንላችሁ መልካም ምሽት